በለባሹ መካከል መከፋፈልም በመለዮ ለባሹና በሰፊው ህዝብ መካከል መቃቃርን ያስፋፉ በሄዱት በኢሃፋና በኢዲዩ የውስጥ አርበኞች ላይ አብዮቱ ከመጠቃት ወደ አጥቂነት በመሸጋገር ዛሬ የማያዳግም አብዮታዊ እርምጃ ወስዶባቸዋል። በዚህ መሰረት በጊዜያዊ ወታደራዊ አስተዳደር ደርግ ውስጥ ለኢሃፋና ለኢዲዩ በውስጥ አርበኝነት አብዮቱን ለመቀልበስ ተራማጅ የደርግ አባላትንና የህዝብ ድርጅት ጉዳይ ጊዜያዊ ጽህፈት ቤት ታጋዮችን ለማፈን ሲያሴሩ እጅ ከፍንጅ በተያዙት በሚከተሉት የውስጥ አርበኞች ላይ በዛሬው ዕለት አብዮታዊ እርምጃ ተወስዶባቸዋል። አንደኛ ብሪጋዴር ጀነራል ተፈሪ ባንቴ፣ ሁለተኛ ሌተና ኮሎኔል አስራት ደስታ፣ ሶስተኛ ሌተና ኮሎኔል ህይወት ኃይለስላሴ፣ አራተኛ ሻምበል ሞገስ ወልደ ሚካኤል፣ አምስተኛ ሻምበል ተፈራ ደነቀ፣ ስድስተኛ ሻምበል ለማየው ኃይሌ፣ ሰባተኛ የአስር አለቃ ኃይሉ በላይ። እኔ ለምሳሌ ሆነውን ነገር አላውቅም ነበር። ጧት ነው የሰማሁት። ይሄን ደግሞ የነገረኝ ማን ነው? ኳት ሊቀመንበር መንግስቱ ወይም ደግሞ ፕሬዚደንት መንግስቱ። ስልክ ደውሎ ትናንትና እንደዚህ ሆኖ እንደሆነ አልንቲ እኔ አልሰማሁም ይሄንን ነገር አልኩኝ። አወርሶ አልሰማሁም ማለት ልክ እንደዚህ ነው ያለኝ። አልሰማሁም አለ። ይፋ ወጣ ነገሩ እንደዚህ ሆነ። ቆሚ መንግስቱ ራሳቸውን የሚደግፋቸው የእሳቸውን አመለካከት የእሳቸውን ሀሳብ የሚደግፉትን መረጥ መረጥ አድርገው ስብሰባ አለ ነው ተባለ። ስብሰባ ሁሉም ጀነራል ተፈሪም ሲገቡ በቃ ልዩ አንጋቾች እዛ ስብሰባው ላይ ገቡ። ከጀነራል ተፈሪ በንቲ ጀምሮ የእሳቸውን አጃቢዎች አግልለው እነዛ በዛ ወቅት የተገደሉትን መኮንኖች ያደርጋባሎች እነሱን ለቀም ለቀም አድርገው ወሰዱ። ስብሰባ እርምጃ ተወሰደ። ከዛ በኋላ አብዮቱ መከላከል ወደ ማጥቃት ተሸጋገረ ተብሎ ታወጀ። ሰፊው የኢትዮጵያ ሕዝብ ሆይ አብዮትህ ከተከላካይነት ወደ አጥቂነት ተሸጋግሮልሃል። በዚህ ዕለት በቤተ መንግስቱ ግቢ በተደረገው የተኩስ ልውውጥ ከሻለቃ መንግስቱ ወገን የደርጉ የጸጥታ ኃላፊ የነበሩት ኮሎኔል ዳንኤል አስፋውና በምህንድስና ሙያ የዶክትሬት ዲግሪ የነበራቸው የወዝሊክ ፓርቲ መሪ ዶክተር ስናይ ልኬ ተገድለዋል። እነዚህ ሁለቱ ልዩ የቀብር ስነ ስርዓት ሲደረግላቸው ጄኔራሉን ጨምሮ በተሸናፊ ወገን የነበሩት አስከሬን ግን ለቤተሰቦቻቸውም አልተሰጠም። በግድያው ማግስት የአዲስ አበባ ህዝብ ሰልፍ እንዲወጣ ተደርጎ ሻለቃ መንግስቱም ቀይ ቀለም የተሞሉ ጠርሙሶችን በመከስከስ ከተከላካይነት ወደ አጥቂነት መሸጋገራቸውን አበሰሩ። ተፈሪ የተገደሉት የእነ መቶ አለቃ አለማየሁ ደጋፊ መስለው በመቅረባቸውና መንግስቱ ስልጣን ጠቅልለው ለመያዝ በነበራቸው ፍላጎት እንደሆነ በርካቶች ያምናሉ። ከዚህ በኋላ የጄኔራሉን ስልጣን ለመያዝ ጊዜ አልወሰደባቸውም። የካቲት አራት ከወር በፊት የወጣውን አዋጅ የሚሽር የደርጉንና የሚኒስትሮችን ምክር ቤት ስልጣንና ኃላፊነት እንደገና ለመወሰን አዲስ አዋጅ ወጣ። ይህም የአድራጊ ፈጣሪነትን ስልጣን በሙሉ በሌተና ኮሎኔል መንግስቱ ኃይለማርያም እጅ ያስገባ ነበር። የመጨረሻው ተቀናቃይ መስሎ የቀረቡት የደርጉ ሁለተኛ ምክትል ሊቀመንበር ሌተና ኮሎኔል አጥናፉ አባትም ከወራት በኋላ በቀልባሽነት ተፈርጀው ይገደላሉ። ለጄኔራሉ ቤተሰቦች መከራው አላበቃም።